የምንኖርበትን ዘመን ስንዋጀው በመጽሐፍ ቅዱስ ሆነ በሌሎች ተያያዥ የቤተ ክርስቲያን አዋልድ መጽሐፍት ላይ በትንቢት ክፍል ላይ የተጻፈው ይሆናል፣ ይደረጋል፣ በመጨረሻው ዘመን ይከወናል ተብሎ ከተነገረንና ከተጻፈልን ነገር ካልሆነው ይልቅ የሆነው እጅግ የበዛበት ዘመን ላይ እንገኛለን። ከትላንት ዛሬ ነገሮች በአጭር ፍጥነትና በችኮላ ዓለምን ሊጠቀልሏት እየተጣደፉ ያሉ እስከሚመስል ድረስ ዓመታት ረጅም መስለው ቢታዩም እንኳን በጣም በአጭር ጊዜ ውስጥ ነገሮች እየተፋጠኑ ከዚህ በኋላ በጣም ቆይቶ ይሆናል ወይም ደግሞ ይሄ በእኛ ትውልድ አይሆንም፣ በዚህ ዘመን አይሆንም ብለን የምናስባቸው ነገሮች ሳይቀሩ በአጭር ጊዜ ውስጥ እየተከወኑና የተጻፈ ሁሉ እየተተገበረ እንዳለ ማስተዋል ይቻላል። ያም ሆነ ይህ የመጨረሻው መጨረሻ ዘመን መሆኑ የሚያጠራጥር አይደለም። ታዲያ ለዚህ ዘመን ክርስቲያኖች ይድኑ ዘንድ ወይም ደግሞ በዚህ ዘመን ላይ ስለሚከናወነው እያንዳንዱ ክስተት ሁሉም ሰው በቂ ግንዛቤ ይኖረው ዘንድ ከሚያስፈልጉ ጽሑፎች መካከል እንግዲህ ዋናው መጽሐፈ ሄኖክ ነው። መጽሐፈ ሄኖክ እችን ዓለም እየዘወሯት የሚገኙት አሁን ላይ ሳጥናኤላውያኑ ወይም ደግሞ የጨለማው ዓለም ማህበርተኞች ከመነሻቸው ጀምሮ ማን እንደሆኑ አሁን ላይ እነሱ ምንም እንኳን በስልጣኔ ስም፣ በቴክኖሎጂ ስም፣ በእድገት ስም ያማሩ የተዋቡ እና እንደዚሁም የዓለም ተጽዕኖ ፈጣሪ መስለው ቢቀርቡ ትክክለኛ ማንነታቸው ግን ምን ያህል የተናቀ የወረደ አስቀድሞ የተሸነፈ መሆኑን በግልጽ ታሪካቸውን ተንትኖ የሚያስረዳ መጽሐፍ ነው መጽሐፈ ሄኖክ። ከዚህም በተጨማሪ ደግሞ መጨረሻቸው ወዴት እንደሆነም እንደዚሁ የሚናገር መጽሐፍ እንደሆነ ይታወቃል። በዚህም ምክንያት በተለያዩ የዓለም ሀገራት ከመጽሐፍ ቅዱስ ውጪ እንዲሆን ተደርጎ ሰዎች እንዳያነቡት ግንዛቤያቸውን ስለ ሳጥናኤላውያኑ ትክክለኛው እውነት ምን እንደሆነ ሰዎች እንዳያውቁ ስለሚፈለግ ይህ መጽሐፍ ገለል ወይም ደግሞ ዞር እንዲል ተደርጓል ከሰዎች ዓይን ስር። አሁን ጥያቄው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ መጽሐፈ ሄኖክ በ80 አሃዱ የመጽሐፍ ቅዱስ ክፍል ውስጥ እንዲካተት ተደርጓል። በዓለም ላይ እንግዲህ እነዚህ ብቸኛ ሀገራት ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንግዲህ በዓለም ላይ በብቸኝነት መጽሐፈ ሄኖክን ከመጽሐፍ ቅዱሷ ውስጥ አካታ የተገኘች ቤተ ክርስቲያን ናት። ነገር ግን አሁን ቀደም ሲል እንዳለው ምንም እንኳን የመጨረሻው ዘመን ላይ ብንገኝም እስካሁን ድረስ መጽሐፈ ሄኖክን ለሕዝብ የሚያስተምሩ ይሄንን የሚለው ይሄንን ለማለት ነው ብለው እስካሁን ድረስ መጽሐፉን የሚያብራሩ መምህራኖችን ግን ቤተ ክርስቲያናችን በተለይ ዘመናዊ መምህራኖችን በከተማ የሚኖረውን ወጣት ምዕመንን የሚያነቁ መምህራኖችን አፍርታለች ለማለት ከባድ ነው የሚሆነው። አሁንም የሚገኙት መምህራኖች ይህንን ጉዳይ ለመቼ እንዳስቀመጡት በማይታወቅ ሁኔታ ችላ ያሉት ይመስላል እና በዚህ ዘመን ላይ ያልተነገረ በዚህ ዘመን ላይ ለውይይት ያልቀረበ መጽሐፍ መቼ ሊቀርብ ነው? መቼ ልንወያይበት ነው? መቼስ ነው ለህዝቡ ትክክለኛ ግንዛቤ የሚሰጠው? ምክንያቱም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማንም ሰው መጽሐፍ ቅዱስን በገባው መጠን አንብቦ ጥቅስ፣ ምዕራፍና ቁጥር ሸምድዶ የሚያልፍባት አይደለችም። መምህራኖቻችን እየተረጎሙልን እግዚአብሔር አምላክ ስልጣኑን የሰጣቸው ወይም ደግሞ ችሎታውን የሰጣቸው ሰዎች መጽሐፍ ቅዱስን እየተረጎሙልን እና
እያስረዱን እዚህ የደረስን እንደመሆናችን መጠን ከመጽሐፈ ሄኖክም በተለይ ደግሞ መጽሐፈ ሄኖክ ምንም ያልተነካና ለዚህ ዘመን ደግሞ እጅግ ወሳኝ የሆነ መጽሐፍ ነውና ይህንን መጽሐፍ ግን ለምንድን ነው ችላ ያሉት? ለምንድን ነው ሁሉም የሚፈሩት? የሚለውን ነገር ለማንሳት ወደድን። የኢንዶኔዥያው መሪ ይህንን መጽሐፍ በተመለከተ በመጽሐፈ ሄኖክ ለምንና እንዴት ነው ከዋናው መጽሐፍ ቅዱስ እንዲወጣ የተደረገው? ያን ማድረግ ያስፈለገው እና የተቻለውስ እንዴት ነው? እንደገባኝ መንፈሳዊ መጽሐፍ ነው። ከሌሎች መንፈሳዊ መጽሐፍት የሚለየው ምንድን ነው? ለምንስ ያህል ትኩረት ተሰጠው? እዚህ ድረስ አስፈላጊ ከሆነስ ሙሉ ለሙሉ በእኛ እጅ ብቻ እንዲኖርና በሌሎቹ እጅ እንዳይገኝ ለምን አልተደረገም? በፊት ሳይቻል ቀርቶ ከሆነስ አሁን ለምን አናድርገውም? ለምን እና እንዴት ኢትዮጵያ ውስጥስ ሊገኝ ቻለ? ሄኖክ የጻፈበት ቋንቋና ፊደልስ ምንድን ነው? ለምንስ ኦሪጂናሉ መጽሐፍ አሁን ለእኛ አይሰጠንምና አናጠናውም? መጽሐፉንስ እንዴት እና መቼ ነው ማግኘት የሚቻለው? እንዲሁም ደግሞ መጽሐፈ ሄኖክ የተገኘው ኢትዮጵያውያን ጋር ከሆነ ብዙዎችም ባይሆኑ ጥቂት የሀገሪቱ ሊቃውንቶችም ስለ ነገሩ መጠነኛ ቢሆን ግንዛቤ ይኖራቸዋል ብዬ እገምታለሁ። እና እያወቁ ለምን ዝም አሉ? ማለቴ ስለዚህ መጽሐፍ ኢትዮጵያውያን በትክክል ምንድን ነው የሚሰማቸው? ለመጽሐፉ ያላቸው አመለካከትስ ምን ይመስላል? ሌላ ኦሪጂናል ቅጂ እጃቸው ውስጥ ላለመኖሩስ ምን ማስረጃ አለ? ይህን ለማለት የተገደድኩት የዚህች ፕላኔት የመጀመሪያው ጽሑፍ መሆኑ ስለተገለጸልን ነው በማለት የኢንዶኔዥያው መሪ ጥያቄውን እንዳቀረበ በሳጥናኤል ጎል ኢትዮጵያ ቁጥር 1 መጽሐፍ ላይ ተቀምጧል። ይህ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጽሐፍ ቅዱሷ እንደ አንዱ ክፍል አድርጋ የምትጠቀመው እንዳለ ሆኖ በጣም ልዩ የሚያደርገው ደግሞ በኢትዮጵያ ውስጥ ለመጀመሪያ ጊዜ መገኘቱና ከኢትዮጵያ ጋር የሚያቆራኘው ብዙ ምክንያት መኖሩም ጭምር ነው። ይህ ሁሉ ባለበት ሁኔታ ነው እንግዲህ የዘመናችን መምህራን ይህንን መጽሐፍ ምንም እንኳን ዘመኑ የሚመረመርበት የሚነበብበት ቢሆንም እነሱ ግን ከድነውት ዝም ብለው እየተመለከቱ ያሉት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ቀደም ሲል የኢንዶኔዥያው መሪ ስለ መጽሐፈ ሄኖክና ስለ ኢትዮጵያ ያነሳውን ጥያቄ ተመልክተን ነበረ። እንግዲህ ለምላሹም መጽሐፈ ሄኖክ የተባለው የዓለማችን የመጀመሪያ የሰው ልጅ ጽሕፈት ነው። ይህ ብቻውን ለየት ያደርገዋል። የመጀመሪያ ሆኖ በኢትዮጵያ ቋንቋ ብቻ መገኘቱም እንደዚያው። ሄኖክ ራሱ ቢሆን የሰው ልጅ ሆኖ 100% አእምሮውን የተጠቀመ ሰው ነበረ። የሰው ፍጡር ከ20% በላይ አእምሮውን አልተጠቀመም። ሄኖክ ግን 100% የአእምሮውን አይኪው የተጠቀመ ብቸኛውና የመጀመሪያው ሰብአዊ ፍጡር ነበረ። ከሁሉም በላይ ግን ሳጥናኤል ብቻ የሚያውቀውን ነገር ሄኖክ የተባለው ሰው በዝርዝር ማወቁና ቦታው ድረስ ሄዶ መዘገቡ እሱንም በሰው ልጅ ቋንቋ ጽፎ ለዓለም ሕዝብ እንዲደርስ ስለጣረና ያ ደግሞ መሆን ስለማይገባው ብዙዎችንም ስለሚያስት ትኩረት ልንሰጠው ተገደናል ይላሉ እነሱ። በውስጡም ከሞላ ጎደል የሰው ልጅ ለአምላኩና ለተከታዮቹ የእነሱ አሰራርና ተግባር ተገልጦበታል። ከፀሐይና ከጨረቃ ጀምሮ እስከ ጭፍሮቹ የስራ ድርሻ ድረስ ያለውን መንፈሳዊ አሰራርና አወቃቀር ተገልጦበታል። ሄኖክም ያየውን ሁሉ ተናግሮበታል። በዚያ ላይ መጽሐፈ ሄኖክ እንደ ሌሎች የሃይማኖት መጽሐፍት ተራ የማያደርገውን ነገር በውስጡ ይዟል። በአሁኑ ሰዓት በየሰው እጅ የሚገኘው መጽሐፍም ቢሆን እንደ ማንኛውም ተራና ምንም ሊነግር የማይችል ይምሰል እንጂ በውስጡ ግን ብዙ እውነታዎች አሉበት። በዋናውና እኛ እጅ ብቻ ባለው ሙሉ መጽሐፍ ውስጥ ደግሞ ከሌሎች ሃይማኖታዊ ጽሑፎች የሚለይበት ዘርፈ ብዙ ነገር አለው። ከነዚህም ውስጥ ዋናው ለመጀመሪያና ለመጨረሻ ጊዜ ገነት የተባለችው ለሰው ልጅ ታስባ የነበረችው ቦታ የት እንደምትገኝና ትክክለኛዋ ቦታ የት እንደሆነ በግልጽ የሰፈረበት መጽሐፍ መሆኑ ነው።
በተጨማሪም ከጥፋት ውሃ የተረፈው የመጀመሪያውና የመጨረሻው ነገድ መስፈሪያው ያደረጋት ምድር የትኛዋ ምድር እንደሆነች በግልጽ ስለሚያሳውቅ ነው። የመጀመሪያው ቋንቋ የቱ እንደነበርም ስለሚጠቁም ነው። ይህ ብቻ አይደለም። የሰው ልጅ ከመፈጠሩ በፊት ሌላ ፍጡራን እንደነበሩ በደንብ ስለሚያረጋግጥ ነው። የሰው ልጅ በተፈጠረ ማግስት እነዚያ ልዩ ፍጡራን ማለትም መጽሐፍ ቅዱስ በደፈናው ኒፍሌም ብሎ የጠቀሳቸው ከሰው ልጆች ጋር ወሲባዊ ግንኙነት ፈጽመው የተዳቀሉ በኋላም የሳጥናኤልን ዓላማ ደግፈው ከጎኑ የቆሙ ረቂቅና ስልጡን የነበሩ ፍጡራን አመፃቸውን ተንትኖ የገለጸበት መጽሐፍ ነው። ከፍሬ ነገሮች ውስጥ እነዚህ ጥቂቶቹ ናቸው። እነዚህ እውነታዎች ደግሞ ለሳጥናኤል ደህንነት ሲባል ሳይታወቁ መቆየት ነበረባቸው። ሳይታወቁ በመቆየታቸው የሄኖክን መጽሐፍ ብቻ ሳይሆን ራሱን ባይብሉንም ጥያቄ ውስጥ ሊከቱት ችለዋል። እንዲፈጠር ለምንሻው ውዝግብም ጥሩ ግብዓት ሆኗል። እርግጥ ነው ሄኖክ ስለ እነሱ የጻፈውን መጽሐፍ ቅዱስ በአንድ ቃል ጠቅለል አድርጎ ገልጾት ያልፋል። እሱንም ቢሆን ግን ሌላ ትርጉም እንዲይዝና እንዲሰጠው ነው ያደረግ ነው። እስቲ አንድ የቤተ ክህነትን ሊቅ ኦሪት ዘፍጥረት በምዕራፍ 6 ቁጥር 1ና 2 ላይ እንዲህ ይላል። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ምዕራፍ 6 ቁጥር 4 ላይ ደግሞ እንደዚህ ይላል። በእነዚያ ወራት ኒፍሊሞች ምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። የእግዚአብሔር ልጆች የሚለው ማንን ነው? ኒፍሊሞችስ እነማን ናቸው ብላችሁ ማናቸውንም የሃይማኖት ሊቃውንት ጠይቁ። የሚሰጧችሁ መልስ አንድ አይነትና ተመሳሳይ መልስ ነው። በቫቲካን ቤተ ክርስቲያንም ሆነ በሌሎች ተመሳሳይ ቦታዎች ሌላ ትርጓሜ ተሰጥቶት እንዲቀር ነው ያደረግነው። እሱም ምንድን ነው? የእግዚአብሔር ልጆች የሚለው የአቤልን ወገን፣ የሰው ልጆች የሚለው የቃየልን ወገን ነው ብለው ይነግሯችኋል። ሌላ እውነተኛ መልስ ልታገኙ አትችሉም። ማዘባረቅ ማለት በቀላል ምሳሌ ሲገለጽ ይህን ይመስላል። ከአዳም በፊት ሌላ ፍጡር ነበረ ብሎ ማሰብ ኃጢአት እንደሆነ ነግረናቸዋል። የያዙት መጽሐፍ ግን በጠራ አገላለጽ እውነቱን እየነገራቸው ነው። መቀበል ያለባቸው ግን እኛን ነው። እንዴት አድርገው አስበውት ነው የአቤልን ልጆች የእግዚአብሔር ልጅ፣ የቃየልን ልጆች የሰው ልጅ ብሎ የሚሰይምና የሚጠራ አካልስ እንዴት ይኖራል? ልዩነትስ እንዴት በዚህ ይገለጻል ብለው መጠየቅ ይችሉ ነበረ። ያን እንዳያደርጉ ያደረግነው እኛ ነን። በጣም ጥቂቶች ደግሞ የሄኖክን መጽሐፍ ጠቅሰው ኔፍሌሞች የወደቁ መላእክታን ናቸው የሚል እውነተኛ ምላሽ መስጠት ጀምረዋል። ይህን ምላሽ መስጠት የጀመሩት መጽሐፈ ሄኖክን ካዩ በኋላ ነው። በዚች አንድ አረፍተ ነገር ይህን ያህል ለውጥ ያመጣ ከነበረ ሙሉ የሄኖክ መጽሐፍ ቢካተት ደግሞ ምን ያህል ኪሳራ ይደርስብን እንደነበር አስቡ። በአሁኑ ሰዓት ይህ በእኛ ዓላማ ላይ የሚፈጥረው ችግር የለም። ለረጅም ጊዜ ሳይታወቅ መቆየቱ ግን ጠቅሞናል። የወደቁ መላእክት ተብሎ መገለጽ የተጀመረው የሄኖክ መጽሐፍ ከተገኘ በኋላ መሆኑን ልብ በሉ። ለማንኛውም የዚህ ጥያቄ እውነተኛ ምላሽ ያለው በሄኖክ መጽሐፍ ብቻ ነው። መጽሐፈ ሄኖክ ስለ እነዚህ ስለ ኒፍሊሞች እንዲህ ሲል እውነታውን አስቀምጧል። መጽሐፈ ሄኖክ ምዕራፍ 5 ቁጥር 69 ላይ ሄኖክ የሳጥናኤል ደጋፊ የሆኑ ኒፍሊሞችን ለማግባባት እየተላላከ በሚሄድ ጊዜ የነበረውን ሁኔታ እንዲህ ከትቦታል። ወደዚህ ቅረብ፣ ቃሌንም ስማ። ለእነሱ ልትለምንላቸው ለላኩ ለኃጢአት ለሚተጉ ለደቂቀ ሴትም ሄደ ንገራቸው፣ እናንተ ለሰው ልትለምኑ ይገባችሁ ነበረ፣ ሰው ግን ለእናንተ ሊለምንላችሁ አይገባውም ነበረ ይላል። እንዲህ እያለም የሰው ልጆችንና የኔፍሌሞችን ልዩነትና አንድነት በይፋ እየተነተነ ይቀጥላል። ያም ሆኖ መጽሐፈ ሄኖክ በዓለም ላይ ካሉ መጽሐፍ ቅዱሶች ውስጥ እንዳይካተት ስላደረግን ማንም ልብ ሊለውና የመጽሐፍ አንድ አካል አድርጎ ሊቆጥረው አልቻለም።
ትልቅ ስራ የምንለው ይህንንና ይህንን የመሳሰለውን ነው። በዚህ አንድ ምሳሌ ሌሎች ነገሮችን ሁሉ ጠቅልላችሁ ማሰብና ስለ ሁኔታው መረዳት ትችላላችሁ። ሄኖክ ስለነበረበት ዘመን ብቻም ሳይሆን ስላልነበረበት የኋለኛ ዘመንም ሳይቀር ጽፏል። ኢየሱስ ስለተባለውም ቀድሞ የጻፈው ሄኖክ ነው። በአጭርና በግልጽ ቋንቋ የመጀመሪያውን መጽሐፍ ቅዱስ የጻፈው ሄኖክ ነው። ሌላው ሁሉ ትርፍ ነው። የሄኖክ መጽሐፍ ከብሉይ ኪዳን በፊት የተጻፈ ነው። ከጥፋት ውሃ በፊት የተጻፈ ነው። ሄኖክ ራሱ የአዳም ሰባተኛ ትውልድ ነው። ስለ ሳጥናኤል ተከታዮች ማንነትና ምንነት የተዘረዘረበት መጽሐፍ ነው። ስለዚህ ትኩረት ሰጥተነዋል። በእነዚህና በሌሎች ተዘርዝረው በማያልቁ ምክንያቶች ተቆርጦ እንዲወጣም አድርገናል። እርግጥ ነው ዋናውና ትልቁ ነገር ግን መጽሐፉ ከተገኘ በኋላ ሙሉን በመጽሐፍ ቅዱስ ውስጥ እንዳይካተት ማድረጋችን ነው። ከዓለማችን ሕዝቦች ውስጥ ይህን መጽሐፍ በዋናው መጽሐፋቸው በከፊልም ቢሆን አካተው የሚጠቀሙበት የኢትዮጵያና የኤርትራ ቤተ ክርስቲያናት ብቻ ናቸው። ጥቂቶች ነገሩን ተረድተው የመጀመሪያው ቋንቋ ግዕዝ መሆኑን እንዳያውቁና ሄኖክም የጻፈው በግዕዝ መሆኑ እንዳይታወቅ ብለንም መጽሐፉ በተገኘ ማግስት የተወሰነቱን ክፍሎች በግሪክ በዕብራይስጥ እያስተረጎምንና ድሮ የተጻፉ እንዲመስሉ አድርገን እያዘጋጀን በመካከለኛው ምስራቅና በአውሮፓ በትነናቸዋል። በዚህም የመጽሐፉን አወዛጋቢነት አጠናክረናል። አሁን ድረስም ሄኖክ የጻፈበት ቋንቋ አወዛጋቢ እንደሆነ ነው ያለው። ያንን ያደረግነው ሆነ ብለን ነው። ያም ሆኖ ኢትዮጵያውያን መሀይም ስለሆኑ ሊሞግቱ አይችሉም እንጂ ተከራክረው መርታት ይችሉ ነበረ። እንዴት በብዙ ቋንቋ ሊጻፍ ይችላል? በሄኖክ ዘመን የነበረው የዓለም ቋንቋ ግዕዝ እንደነበር እየታወቀ እንዴት በግሪክ ሊገኝ ይችላል ብለው እንኳን አልጠየቁም። እንደማይጠይቁም እርግጠኞች ነበርን። በአሁኑ ሰዓትም ኢትዮጵያውያን እያሰቡ ያሉት ከግሪክ ወደ ግዕዝ እንደተተረጎመ ነው። በዚህን ብዙ ጊዜ እንስቅ ነበረ። ምክንያቱም የግሪክ ፊደል የመጣው ትላንት፣ የግዕዝ ቋንቋ በጣም ድሮ ስለነበረ ነው። ሄኖክ በነበረበት ዘመን ደግሞ ግሪክ የሚባል ሕዝብም ቋንቋም አልነበረም። አይደለም በሄኖክ ዘመን፣ በእነ አብርሃም ዘመን እንኳን ግሪክ የሚባል ሀገር አልነበረም። በሄኖክ ዘመን ዕብራይስጥኛ የሚባል ቋንቋ ራሱ አልነበረም። የዕብራይስጥ ቋንቋ የግዕዝ የልጅ ልጅ ነው። ቋንቋ ሲደባለቅ እንኳን ግዕዙ ብቻ ነው ህልውናውን ጠብቆ በኢትዮጵያ ብቻ ተወስኖ የቀረውና ዛሬ ድረስ ያለው። ቋንቋ በተደበላለቀ ጊዜ ከሴም ነገድ የሆኑት የዛሬውን ዕብራይስጥ የተባለ ቋንቋ መናገር ጀመሩ። ከድብልቁ በኋላ የተወለደው አብርሃም ዕብራይስጥኛ መናገር ጀመረ። ከሱ በኋላ የተነሳው ትውልድ ይዞት ቀጠለ። በሙሴ ዘመንም ያንኑ ነበርና የሚጠቀሙት። ኦሪተ ሕግ ተጽፎ ተሰጣቸው፣ አጠኑት፣ ተማሩት። ያ ኦሪተ ሕግ ደግሞ ወደፊት እንደሚብራራው ወደ ኢትዮጵያ ገባና ወደ ግዕዝ ተተረጎመ ነው ታሪኩ። ለዚህ ነው ብዙ ጊዜ የምንስቀው። እነሱ ግን ጠቃሚ እንዳልሆነ ስለሚያምኑ በቀላሉ የምንላቸውን ለመቀበል አንገራግረው አያውቁም። ስለዚህ መጽሐፈ ሄኖክ ለእኛ በጣም ወሳኝ ስለነበረ ትኩረት አድርገንበት ቆይተናል። እነዚህን የመሳሰሉ ሰፊ ስራዎችንም ሰርተናል። መጽሐፉ ለምን እዚያ እንደተገኘና የተጻፈበት ቋንቋ ምንና እንዴት እንደነበረ ጠይቀሃል። የተጻፈው በግዕዝ እንደሆነ ተገልጿል። አዎ መጽሐፉ የተጻፈው በገነት ቋንቋ ነው። ባለሳድስ በሆነውና የመጀመሪያው ሰው ለአዳም ተብሎ በተዘጋጀው ባለ ሰባት ተነባቢ ፊደላት ባሉትና 26 ሆሄያት በያዙት ፊደልና ቋንቋን የተጻፈው ኢትዮጵያውያኑ ግዕዝ ይሉታል። ይህ ቋንቋ ሃይማኖታዊ ቋንቋ አልነበረም። የዓለም ሕዝብ ወይም የሰው ልጅ ሁሉ ቋንቋ የነበረ ነው። ቋንቋዎች ሲከፋፈሉ መነሻቸውን ግዕዝ አድርገው ነው። ቋንቋ ከመከፋፈሉ በፊትም ሆነ በኋላ የኢትዮጵያ ብሔራዊ ቋንቋ ሆኖ የቆየ ነበረ። በዓለማችን በአሁኑ ሰዓት ብቸኛ የግዕዝ ቋንቋ ተጠቃሚዎች ኢትዮጵያውያንና ጥቂት ኤርትራውያን ብቻ ናቸው። ከ19ኛው መቶ ክፍለ ዘመን ጀምሮ ግን ያን ቋንቋ በሌላ ተክተው የግዕዝ ዘርን ሳይለቅ በታደሰ ቋንቋ ለውጠውታል። አምሃሪክ ይሰኛል። አሁንም ብሔራዊ ቋንቋቸው ይኸው አምሃሪክ የሚባለው ነው።
ፊደሉ ያው የግዕዙ ፊደል ሆኖ 34 ያህል ሆሄዎች አሉት። በዚህ ምክንያት ብዙዎችን የግዕዝ ጽሑፎች ወደ አምሃሪክ እንዲተረጉሟቸው ተደርጓል። ሁሉም የግዕዝ ሰነዶች በእኛ ዘንድ ናቸው እና የሄኖክ መጽሐፍ የተጻፈው በግዕዝ ነበረ። ከዚያ በጥቂቱ የተበረዘውን ወደ አማርኛ ተረጎሙት። እነሱ ያን ከማድረጋቸው በፊት ግዕዝን ይጠቀሙ በነበረ ጊዜ እኛ በዕብራይስጥና በግሪክ ተርጉመን በድንገት የተገኘ አስመስለን ሰው በማይበዛበት ጫካ ጣልነው። ተገኘ ተብሎም ጉድ ተባለ። በእስራኤልም እንደዚያው ነው ያደረግነው። ቀጥሎ ወደ እንግሊዘኛ እና ወደ ሁሉም ቋንቋዎች ተተረጎመ። እውነታው ግን እኛ ዘንድ ብቻ ነው። ያን ያደረግነው የተጻፈበት ትክክለኛ ጊዜ እንዳይታወቅና አወዛጋቢ ሆኖ እንዲቀጥል ነው። መጽሐፉ ኢትዮጵያ የተገኘው በልጅ ልጁ ምክንያት ነው። በሄኖክ የልጅ ልጅ ማለት ነው። ምድር በጥፋት ውሃ ሲጠፋ ከምድር ሰዎች ውስጥ አንድ ግለሰብ ብቻ አምላኩን አልተወም ነበርና ከነ ቤተሰቡ ተረፈ። ይህ የሄኖክ የልጅ ልጅ የሆነ ኖህ የተባለ ግለሰብ ከቤተሰቡና ከምድር እንስሶች ጋር ከተረፈ በኋላ ሚዛናዊነት በጎደለው መንገድ የመጀመሪያው ሰው የተባረረበትን ምድር እንዲሰፍርበት ተሰጠው። ይህ አባወራ ወደ ኢትዮጵያ ሄዶ ከጊዮን ወንዝ ምንጭ አቅራቢያ ባለ አንድ ተራራ ያርፋል። ይህ ሰው የሄኖክ የልጅ ልጅ እንደመሆኑ መጠን የአያቱን ዶክመንት በሙሉ በክብር ይዞ ነበር ወደ መርከቡ የገባው። ከመርከብ ወጥቶ ኢትዮጵያ በተባለች ምድር ኑሮ ጀመረ። ሁለተኛው የሰው ልጅ ምዕራፍም በዚህ አባወራ አማካኝነት ይጀምራል። እናም በኖህ ምክንያት መጽሐፉ ወደዚያች ምድር ሊገባ ችሏል። ስለ ሄኖክም ሆነ ስለ መጽሐፈ ሄኖክ ኢትዮጵያውያኑ በትክክል ምንድን ነው የሚያስቡት ብለህ ጠይቀህ ነበረ አሉት የኢንዶኔዥያውን መሪ። ከምንም የተሻለ መልስ ካስፈለገ ስለ አፈ ታሪክነቱ ሊያስቡ ይችላሉ። ከዚህ ያለፈ ነገር ግን የለም። ምሁሮቻቸውም ቢሆኑ ባስተማርናቸው መሰረት ዘመናዊ የአጠናን ዘዴን ያልተከተለ ይሉሃል እንጂ ሊመረምሩት አይደፍሩም። በዚህ ዙሪያ ማናችሁም ብትሆኑ አትስጉ። አይደለም ስለ መጽሐፈ ሄኖክ አሁን እየተነጋገር ያለነውን ይህንን ጉባኤ አንድ ኢትዮጵያዊ ቢታደምና ሰምቶ ቢነግራቸው ሊሉት የሚችሉት አንድ ነገር ነው። ተረትን በተረት የማጠንከር ልፋት ይሉታል እንጂ ሊቀበሉት አይችሉም። ከእናንተ አገር ዜጋ አንድ ነጭ ይህን ጉባኤ ታድሞበት አይደለም እንዲሁ ዋሽቶ ቢነግራቸውና ቢጽፍላቸው ግን 100% ይቀበሉታል። እንዲህ በማለት በሳጥናኤል ጎል ኢትዮጵያ ላይ የኢንዶኔዥያው መሪ ስለ መጽሐፈ ሄኖክ እና ስለ ኢትዮጵያ ላነሳው ጥያቄ የቫቲካኑ ጳጳስ ፖፕ ፍራንሲስ የሰጡትን ምላሽ ከመጽሐፉ ላይ ተመልክተናል እና ስለዚህ መጽሐፍ ስለ መጽሐፈ ሄኖክ የትኛውም ሰው የትኛውም ኢትዮጵያዊም ሆነ በሌላ የዓለም ጫፍ የሚገኝ ሰው እንዳያነበው እንዳይወያይበትና በመጽሐፉ ላይ የተቀመጠውን ትክክለኛ መልእክት ተረድቶ ሕይወቱን ከነሱ ሴራ እንዳይጠብቅ እንዳደረጉ እንግዲህ በኩራትና በመተማመን ሲናገሩ ነበረ። አሁን የእኛም ጥያቄ ታዲያ በኢትዮጵያ በዚህ ወሳኝና አስፈላጊ ጊዜ መጽሐፈ ሄኖክ ዙሪያ ዝምታው የበረታው ከምን አንጻር ይሆን? እውን እነሱ የሰሩት ድብቅ ሴራ አሁንም የዘመናችንን መምህራኖች ጠፍንጎ ይዟቸው ነው ወይ ብለን ለመጠየቅ እንወዳለን።